الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين. وبعد، لم يتوقعوا الله سبحانه وتعالى سويسنا لزيه مدر يام التبت وأننا على ما يثنيوتشو يبلت يتشالنا ملكام سران دمي سرو لما فتنوا ليبلوكم أيكم أحسن عملا. تريا يهفتنا يتموال لاندهن وشتنيوتش ك እውነተኞችም እንዲለዩ በየመንገዱ ላይ የሚቀመጡ የፈተና ማለፊያ ምልክቶች፣ መሰናክሎች ወይም ጋሬጣዎች ይኖራሉ። ለዚህም ነው በቁጥር 1 ደረጃ ከሚጠቀሱት የሰው ልጆች መሰናክሎች መካከል ኢብሊስ ወይም ሸይጣን ዋነኛው ነው። ኢብሊስ ሰዎችን ለማጥመም ገና ከመጀመሪያውኑ ቃል ገብቶ በመሐላ ተገዝቶ زتو نبر فبعزتك لأغوينهم أجمعين بالله سبحانه وتعالى بلائنتنا هيالنت الشنافينة يمالة النسون هلو أتأمى تشوالو بلو ملو نبر تادع كزهم قرأ يأيزو بتلايو من قروتش النسون اندمي أتأمى تشوالو نبر ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين بكأن ياتشون بكل بقراتشون كفيتاتشون كهالاتشون ممتعباتشون له بلو بتلايو أكتاتشاوت يسووتشن زنبالي بماستوال كسيتات مستلمتال طرطن دميادرك بمزاد تناقرا جنيه بكأن يبقراسي بال بتكل بكأن يبقرا أجب كل ممتعات على ممتعات لا يهون يجلال يتفلق بات ሰዎች በሸይጣን ሲሸነገሩና ሲታለሉ በርካታ ምክንያቶች እንዳሉ ይታወቃል። ከነዚህ መካከል ባንነት ለንጠቅሳቸው የሚንችላቸው በርካታ ጉዳዮች አሉ። ግን በጥቅሉ አንድ ማስተዋል ያለብን ነገር አለ። እሱም ሸይጣን የሰዎችን ዝንባሌ በማስተዋል ወደሚቀለው አቅጣጫ ይጎትታቸዋል። ከተራላቀ እስላም ሊቃውንት ከተገኙት መልካም ነገሮች መካከል አንዱ ነው። ምንድነው? ما امر الله عز وجل عباده بأمر إلا للشيطان فيه نزغتان، إما إلى غلو وإما إلى تقصير، ولا يبالي بأيهما ظهر. من يونمي الله تزاز بتملكته شيطان إهنن رئيس أسملكته وي دنبر ودم ألف لكت ودم التلالف عليهم دقمو ودوهالا يعني ودالما فسمنا ودم الزناقات اندياز نبلو يميقو تقوت بيهون انجي بيتن يوم بوتالي فلاقوتن كاموالا قدين لو ወይ ወደዚያ ወይ ወደዚህ ጎተተ። እናም ይሄንን ሰዎች አያስተውሉት ይሆናል። በተለይ ደግሞ ድንበር ማለፍ የሚባለው ነገር ብዙዎች ዘንድ ያልተስተዋለ ርዕስ ሊሆን ይችላል። ግን አደጋም መልእክተኛው አለይሂ ሰላቱ ወሰለም ይሄንን ነገር ከምንም ይበልጥ አጉልተው ይጣሉ እንደነበረ ተረጋግጧል። في سنن الدارمي من حديث عبد الله بن مسعود من قال ابن مسعود ما رأيت على المتنطعين اشد من رسول الله عليه الصلاة والسلام وما رأيت أشد عليهم من أبي بكر وإني لأرى عمر أشد خوفا لهم أو عليهم. أني كرسول صلى الله عليه وسلم يبلت متنطع هنا سواش لي تنكر راقم يالله ولوكم وهم على يهم يلم متنطع يبالو كتاز زوج ليلوش نقر لوش لما فسم يميت تاتار دنبر على في غالي هنا نو ከሳቸው በመከተል ከአቡበክር የበለጠ በነሱ ላይ ከባድ አቋም ያዘ አላቀመ። ከአቡበክርም በማስከተል ከዑመር የበለጠ ስለነሱ በጣም የሚፈራ ወይም በነሱ ላይ የሚፈራ አላውቅም ይላል። ስለዚህ የመልእክተኛው አለይሂ ሰላቱ ወሰለምና የሳቸው ቅርብ ወዳጅ የሆኑ ሰሃቦች አቋም በዚህ ላይ የታወቀ ነው ማለት ነው። በተቃራኒውም አላህ ሱብሃነሁ ወተዓላ ያዘዘውን ትእዛዝ ላለመስራት ወደኋላ ማለት የተለያዩ ምክንያቶችን እየፈጠሩ ሰና መሰናክሎችን መደርደር ይህም የተጠላና ከባድ የሸይጣን ወጥመድ ነው። ይህ እንዳለ የሚታወቅ ነው። በርካታ መሳሪያዎች በዚህ ላይ ሊጠቀሱ ይችላሉ። ለዚህም ነው ሐታ አላህን በማምለክ ጉዳይ ላይ ጉልው ወይም ደግሞ ድንበር ማለፍ የታወቀ ነው። ወደ ኋላ ደግሞ ወረድ ብሎ ይህንን ትእዛዝ አለመፈጸም የታወቀ አንድ ችግር ነው። ከዚህ ውጭ በተለያዩ የጉድጎታ አይነቶች ሸይጣን ሰዎችን ከመንገድ ለማውጣት ለማጥመም የማይፈነቀሉ ድንጋይና የሚያቆፍሩ ጉድጓድ የለም። ለምሳሌ ሰው በእጃቸው ያለውን ጸጋ የአላህን ትእዛዝ
ከጣሱ እንደሚያጡ ሳይሆን በተቃራኒው የአላህን ትእዛዝ ካልጣሱ የሚያጡ ሆኖ እንዲሰማቸው ያደርጋል። በመሰረቱ አንድን ጸጋ አስሮ ለማቆየት የሚፈልገው ወይም የሚያስፈልገው ትልቁ ጉዳይ አላህን ማመስገንና ይሄንን የአላህን ጸጋ አላህ በሚፈልገው መልኩ መጠቀም ነው። ነገር ግን በተቃራኒው ሰዎች የሆነ አንድ ኃይል ሲኖራቸው ይህንን ኃይል በወንጀል ላይ ካለዋሉት በፍጹም እርጋታ እንደማያገኙ ይህ ኃይልም አብሯቸው እንደማይቆይ ያሳስባቸዋል። ገና ከመጀመሪያው አታስተውሉ፣ ኢብሊስ አደምንና ሐዋ ሲጎተጉት ያላቸው ነገር ነበር ማነሃኩማ ረብኩማ አን ሃዚሂ ሸጀረቲ ኢላ አን ተኩና መለከይኒ አው ተኩና ሚነል ኻሊዲን፣ መላእክቶች እንዳትሆኑ ወይም ደግሞ ዘውታሪ ሁለተኛ የማይሞት እንዳትሆኑ ነው የተከለከላችሁት። አላህ የከለከላቸውን ነገር በጥሩ መልኩ ቀርጾ ያሳያቸዋል። ይሄ ሸጣን ተንኮል፣ መጥፎን ጥሩ አድርጎ ለሰዎች ማሳመር፣ ጥሩን ደግሞ መጥፎ አድርጎ እንዲጠሉት ማድረግ። የገንዘብ ባለቤቶች በዚህ ገንዘብ መጥፎን ነገር ካልሰሩ ወይም ደግሞ ይህንን ካልሰሰቱ እና ካልነፈጉ ገንዘባቸው ከነሱ ጋር የማይቀር ሆኖ እንዲሰማቸው ያደርጋቸው። የስልጣን ባለቤቶች በስልጣናቸው ተጠቅመው ሰዎችን ካልጨቆኑ ስልጣናቸውን እንደሚያጡ ይጎተጉታቸዋል። የእውቀት ባለቤቶች ይህንን እውቀት ይዘው ካልኮሩ ወይም በዚህ እውቀታቸው መጥፎን ካልሰሩ ደረጃቸው እንደማይታወቅ ይነግራቸዋል። በተለያዩ መልኩ ሰዎችን የሚጎተጉትበት መንገድ እንዳለው የታወቀ ነው። ነገር ግን ሰዎችን ሸይጣን ሲጎተጉት ወዴት ነው የሚጠራቸው? ምን አይነት ወጥመድ አዘጋጅቶላቸው? ወጥመዶቹ ይለያያሉ። እንደ ሰዎቹ ሁኔታ የተለያዩ ወጥመዶችን አዘጋጅቷል። ቅርብ ወደ ሆነ ጉድጓድ ጎትቶ ሊጥላቸው ይጠራል። የተለያዩ ዑለማዎች ስለ ሸይጣን ጉትጎታዎች ሲያወሩ እሱ ያዘጋጃቸው ወጥመዶች በዋነኝነት ሰባት እንደሆኑ ተናግረዋል። በተለይ ኢብኑል ቀይም ረሂመሁላሁ ተዓላ የመጀመሪያው በዋነኝነት ሁለመናውን ሰጥቶ ሸይጣን ሰዎችን ሊከትበት የሚፈልገው ጉድጓድ የሽርክ ጉድጓድ ነው። ከምንም የበለጠ በዋነኝነት ትኩረት የሚያደርገው በሽርክ ላይ ሆነ። ከምንም ይበልጥ የሚያስደስተውም ይህ ወንጀል ነው። ለምን ይሄ ሊሆን ቻለ? ምክንያቱም ሰዎች በአላህ ሱብሓነሁ ወተዓላ ካጋሩ በእነሱና በአላህ መካከል ያለው ወዳጅነት ሙሉ ለሙሉ ይቋረጣል። በእነሱና በአላህ ወዳጆች መካከል ያለውም ወዳጅነት ሙሉ ለሙሉ ይቋረጣል። إنه من يشرك بالله فقد حرم الله عليه الجنة الله በሱ ላይ ጀነትን ሙሉ ለሙሉ እርም ያደርጋታል። በዚህ ታላቅ ወንጀል የተነሳ አላህ ሱብሓነሁ ወተዓላ ከሱ እዝነት ሙሉ ለሙሉ ይራቅ ያደርገዋል። ወደሱ በህይወት ያለስ ካልተመለሰ ድረስ ሽርክን ፈጽሞ ወደ አላህ ሳይመለስ የሞተ ሰው ከእሳት ቃጠሎ ዝንተ ዓለም መጨረሻውንም አይወጣም ወይም ጭራሹን አይወጣም። ይህን የመሳሰሉ አስከፊ መዘዞች ከሽርክ ጋር ተከትሎ ይመጣል። ትልቁን ሽርክ የፈጸመ ሰው በመሰረቱ ሙስሊም አይደለም። ለዚህም ሲል ሸይጣን ከአላህ በታች ሌሎችን ሰዎች እንዲማጸኑ አላህ ብቻ ማድረግ በሚችለው ጉዳይ ላይ ፍጡራንን እንዲለምኑ ወይም የተለያዩ እርዳታዎችን እንዲጠይቁ ወይም እንዲፈሩ በተለያዩ መልኩ የአምልኮ ዘርፎችን ለነሱ እንዲያውሉ ጥረት ያደርጋል። የኢስላም ታሪክን ስናስተውል የኢስላም ታሪክ ሲባል ረሱላህ ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ በኋላ አይደለም። ኢስላም የሁሉም ነቢያት እምነት ነውና ገና ከመጀመሪያዎቹ ነቢያት ጀምሮ ሸይጣን ሰዎችን አጥምሞ እንዲገቡበት ያዘጋጀው ዋነኛ ወጥመድ የሽርክ ወጥመድ ነው። ስለዚህ በየትኛውም አጋጣሚ ነቢያት ወደዚህ ምድር ሲላኩ በዋነኝነት አደራ የሚሉት ከአላህ ውጭ ሌላ እንዳታመልኩ ነው። ግን ብዙ ሰዎች ይሄ ከአላህ ውጭ ሌላ እንዳታመልኩ የሚባለው አባባል የሆነ ሩቅ መልእክት ያለው ሆኖ ይሰማቸዋል። ማለት ከአላህ ውጭ ሌላን አምላክ ብላችሁ ፊት ለፊታችሁ በጣዖት ቀርጻችሁ ለሱ አትስገዱ ማለት ሊመስላቸው ይችላል። ሌሎች ደግሞ ከአላህ ውጭ ሌላን ፈጣሪ ብላችሁ አታስቡ፣ ሌላ ፈጣሪ አለ ብላችሁ አታስቡ ማለት ሊመስላቸው ይችላል። ማንንም እንደፈለገ የተለያዩ የአምልኮ ዘርፎችን እየሰጠ ቢያመልክ ፈጣሪ እስካላልኩት ጌታ እስካላልኩት ድረስ በዋነኝነት የፈጠረኝ አላህ ነው እስካልኩኝ ድረስ ሽርክ ፈጸምኩ ብሎ ላያስብ ይችላል። እነኚህ ሁሉ ሸይጣን ለሰዎች የዘረጋቸው የተንኮል መረቦች ናቸው። ስለዚህ ይህንን የመጠንቀቅ ኃላፊነት በሁሉም ሙስሊሞች ላይ ግዴታ ይሆናል ማለት ነው። ይህ
ከአላህ ውጭ ሌሎች መመለክ የለባቸውም የሚለው ርዕስ የኢስላም መገለጫ ነው። ከኢስላም ጋር አብሮ የኖረ የታሪኩ ዋና መዞሪያ ዛቢያ ነው። የነብያት ጥሪም ዋነኛ ርዕስ ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ውዝግብ ሊኖር አይችልም ማለት ነው። ተግባባ? ከአላህ ውጭ ሌሎችን ማምለክ ይቻላል አይቻልም የሚል ርዕስ በሙስሊሞች መካከል የውዝግብ ርዕስ ተደርጎ በፍጹም ሊታሰብ አይችልም። ለምሳሌ አንድ ሰው መልካም የአላህ ባሮችን ከሞቱም በኋላ ቢሆን ወይም እነሱ በማይሰሙበት አጋጣሚም ቢሆን ችግር ሲደርስብኝ ድረሱልኝ ብዬ በለምናቸው ወይም አላህ ብቻ መስጠት የሚችሏቸውን ነገሮችን ስጡኝ ብዬ ልክ ልጅ ስጡኝ ብሎ እንደመለመን አሊያም ደግሞ ከማንኛውም ችግር ሁሉ ጊዜ ጠብቁኝ ወይም ሀብታም አድርጉኝ እድሜን አርዝሙልኝ ልጆቼን አብዙልኝ ብሎ እንደመጠየቅ ያለን ነገር በፍጹም የውዝግብ ርዕስ አድርገን ልንቆጥረው አንችልም ማለት ነው። የውዝግብ ርዕስ ሆኖ መቆጠር አይቻልም ከማለታችን ባሻገርም በዚህ ርዕስ ላይ አንድም ሙስሊም ጥርጣሬ ሊገባ አይገባም። በተለያየ አጋጣሚዎች የተለያዩ ጥመትን የሚያሰራጩ አንጃዎች ሁልጊዜ ሰዎችን ወደነ አቡ ጃህልና ወደነ አቡ ለሃብ እምነት ለመጥራት ጥረት ያደርጋሉ። ግን ብዙዎች ይህንን አይገነዘቡም። ለምን ሲባል እነዚህ አምልኮን ምናልባት አምልኮ ብለው ባይሰየሙትም ለአንዳንድ ለአላህ ባሪያዎች ጻድቃን ለሆኑ ለእሱ ታዛዦች ማዋል ይቻላል ነው ያሉት። እና አቡ ጃህል ግን ያመልኩ የነበረው ጣዖታትን ነው ሊሉን ነው። እውነት ድንጋይን ማምለክና መላእክቶችን ማምለክ አላህ ዘንድ ልዩነት አለው? አንደኛው ሽርክ አንደኛው ደግሞ ችግር የሌለው ወደ አላህ መቃረቢያ ተግባር ተደርጎ ሊታሰብ ይችላል? በፍጹም አይችልም። እንዲያው በዚህ ምድር ላይ ሽርክ የተጀመረበት ዋነኛ በር ይህ ነው። ለሚታወቀው የኑህ ህዝቦች በቀጥታ ሽርክ ውስጥ አልገቡም ነበር። ነገር ግን መልካም የሆኑ አምስት ሰዎችን በምስል እንዲቀርጹ ነበር ለመጀመሪያ ሸይጣን የመከራቸው። ይህን አደረጉ። ከዛ ይሄኛው ትውልድ ሲያበቃ እነኚህ የተቀረጹትን እኮ ከእናንተ ቤት የነበሩት ትውልዶች እያመለኩ ወደ አላህ ይቀረቡ ነበር አላቸው። እነኚህ እንደ መልካም ሰዎች የሚጠቀሱ ነው። ኢብኑ አባስ ተርጁማን አልቁርአን እንደሚታወቀው في صحيح البخاري الله سبحانه وتعالى وقالوا لا تذرن آلهتكم ولا تذرن ودا ولا سواع ولا يغوث ويعوق ونسر يميلون አምስት መልካም ሰዎች ናቸው ብለው ተናገሩ። እና ይሄንን አሁን ያልኳችሁን ገለጻ አደረገ። ስለዚህ ሽርክ እንዲያው ወደዚህ ምድር የመጣበት ታሪክ ሲጠና የሚያያዘው ከሳሊሆች ጋር ነው። የሽርክ መግቢያ በርም ይሄ ነው። እነሱን አስመልክቶ አላህ ከሰጣቸው ደረጃ በላይ ከፍ አድርጎ ከሰውነት ወደ አምላክነት ማሽጋገር ነው። ቁም ነገሩ ቃሉ አይደለም። አምላክ ብሎ ሰየማቸው አልሰየማቸው ሌላ ራስ ነው። ግን አምልኮ ለነሱ ካዋለ ይሄ ትልቅ ችግር ይፈጠራል። ስለዚህ ይህ ከኢስላም ጋር የተዋወቀ ታሪክ ነው። ረሱላሁ ዐለይሂ ወሰለም ሌሎች ነቢያት ከህዝቦቻቸው ጋር ጠብ ውስጥ የገቡበት ዋነኛ ምክንያት መልእክተኛው በተለያዩ ጦርነቶች ላይ ከና አቡ ለሃብና ከሌሎች ከአቡ ጃህልና ከሌሎች ጋር ጦር ሰብቀው የተጋጠሙበት ዋነኛ ርዕስ ይህ ነው። ይህ የታወቀ ማንም ሊጠራጠርበት የማይችል ጉዳይ ሆኖ ሳለ አንዳንድ አጥማሚዎች ችግር የለውም አንዳንድ ሐዲቶች ላይ እኮ ከአላሁ ጸሎችን መለመን እንደሚቻል የሚያረጋግጥ መረጃ አለ ይሉሃል። ስለዚህ ሐዲስ አንተ ምንም የማታውቅ ብትሆን ጥርጣሬ ሊገባህ ይገባልን? ስለ ሐዲሱ ዝርዝር ሁኔታ ስለ ሰነዱም ይሁን ስለ መትኑ መልስ መስጠት አትችል ይሆናል። ግድ የለም ሁሉም ሰው በአንድ ጊዜ ስለ ውሸት ምንነት በዝርዝር ሁኔታ ላያውቅ ይችላል። ግን በጥቅሉ ታወቅ ነው የኢስላም መርሆና መገለጫ ጋር የሚጋጭ ነጥብ እስከሆነ ድረስ እውነት ላይሆን እንደሚችል በእርግጠኝነት ማመን አለብን። መልስ እንዴት ነው የምንሰጠው ሌላ ርዕስ ነው። እኛ መልስ ባንሰጥ መልስ የሚሰጥ ሰው ወይም የሚችል ሰው አለ። ተሰጥቶም አልቋል ድሮ ነው። አዲስ ነገር አይመጣም። ስለዚህ በየትኛውም አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው በሌለበት ወይም ሙታን በሌሉበት መጥራት ይቻላል ብለው ተናግረዋል ወይም ይህን የሚጠቁም ነገር አስተምረዋል ብሎ ቢናገር ይህ ሐዲስ ውሸት እንደሆነ ማጣራት አያስፈልግም። በቀላሉ ታውቃለህ። ከኢስላም ዋነኛ ህልውና ጋር የሚጋጭ አስተምሮት ስለሆነ ማለት ነው። እንዴት እንዲህ ይላሉ? ለምን ይህ ሐዲስ ውሸት ሆነ? እሱን በዝርዝር ሁኔታ አንድ አዋቂ ሰው ሊያስረዳ ይችላል። ለምን እንደዚህ ምናቸው? አንዳንድ ጊዜ አንዳንድ አንጃዎች በአሁን ሰዓት ለምሳሌ እንደ አህባሽ እንደሚባሉት ቡድኖች
ሰዎችን ከተውሂድ ብርሃን ወደ ሽርክ ጨለማ ለማምጣት ጥረት ያደርጋሉ። ይህን ሲያደርጉ ደግሞ ስለያዩ ማምታቻዎችን ይጠቀማሉ። ግን እነዚህ ማምታቻዎች ለማያቅ ሰው እንኳን ማምታቻ ሆነው ሊቀርቡ አይገባም ነው አባባሌ። ዝርዝሩን ባታውቅ እንኳን እንዴት ከኢስላም ዋና ህልውና ጋር የሚጋጭ ነገር እውነት ሊሆን ይችላል? አላህ ሱብሓነሁ ወተዓላ ከመጀመሪያ እስከ መጨረሻ ቁርአን ላይ በተለያዩ ቦታዎች ላይ ከአላህ ጥያቄዎችን አትለምኑ ነው የሚለው። ከቁረይሾች ጋር የነበረው ኩፋር ቁረይሽ ጋር የነበረው ጥል ይህ ነበር። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله وأن المساجد لله فلا تدع مع الله أحدا. إنهم مسصرين تلاي قرآن قصوتين قطرها تزلقاتهم إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير. ብትጠሯቸው አይሰማቸው ቢሰሙ እንኳን መልስ ሊሰጧቸው አይችሉም ወይም ሊያሳኩላቸው አይችሉም። ويوم القيامه يكفرون بشرككم የቂያማ ቀን ደግሞ በዚህ በሽርካችሁ ይክዳሉ። ሽርክ ነው ማለት ነው። ስለዚህ ነገር ደግሞ እንዳዋቂ እንዳላህ የሚነግርህ ማናል? አላህ Subhanahu wa ta'ala ይሄ ነገር ሽርክ ነው ብሏል። አላህ Subhanahu wa ta'ala ሰዎችን ጠላት አድርጎ የተለያዩ ህግጋትን በእነሱ ላይ የደነገገውና ያጠፋቸው በዚህ ጥፋት ምክንያት እንደሆነ የታወቀ ሆኖ ሳለ ዛሬ እንደገና ወደ መጀመሪያው ጃሂልያ ህይወት እንድንመለስ ጥሪ ይደረግልናል? ይሄ የማይመስል ውድቀት ነው። የሽርክ አይነቶች ብዙ ናቸው። ከነሱ መካከል በዋነኛነት የሚጠቀሰው ዱዓ ነው። መልእክተኛው አለይሂ ሰላቱ ወሰላም في حديث النعمان بن بشير الدعاء هو العباده ይላሉ كما عند الترمذي وغيره في السنن الدعاء هو العباده ዱዓ ማለት እሱ ነው ዒባዳ። የዒባዳ ዋነኛ መገለጫ አላህ በቁርአን ላይ ወአዕተዚልኩም ወማ ተድዑና ሚን ዱኒላሂ ወአድዑ ረቢ ዓሳ አላ አኩነ ቢዱዓኢ ረቢ ሸቂያ ፈለማ ዕተዘለሁም ወማ ያዕቡዱን። ዱዓና ዒባዳ አንድ ነው። መጀመሪያ ላይ ወአዕተዚልኩም ወማ ተድዑና ያለው፣ በሁለተኛው አንቀጽ ደግሞ ፈለማ ዕተዘለሁም ወማ ያዕቡዱን። አንድን አካል በምንም መልኩ አላህ ብቻ በማድረግ በሚችለው ርዕስ ላይ ድረስልን ብለን ከጠየቅ ነው ወይም ደግሞ ከለመን ነው እርዳታም ከሱ ከሻን ይህ ዒባዳ ነው፣ አምልከናል ማለት ነው። እሱን አምላክ ብለን ሰየም ነው ባልሰየም ነው። ይህ ነው የአላህን መብት ሌላ አሳልፎ መስጠት። እንደ ሽርክ ያለ ትልቅ በደል እኮ የለም። ለምን አላህ Subhanahu Wa Ta'ala ከማን የበለጠ አምልኮ የሚገባው ለራሱነቱ ለሱነቱ ሲባል ፈጣሪ ስለሆነም ያምልኮ ባለቤትም ስለሆነ ይህንን የአላህን መብት አሳልፎ ለሌሎች መስጠት ደግሞ የበደሎች ሁሉ ትልቅ በደል ነው። ለምን ظلم የሚባለው وضع شيء في غير موضعه ነው፣ አንድ ነገር ያለ ቦታው ማስቀመጥ ነው። ለዚህ ነው ان الشرك لظلم عظيم የተባለው። ተውሂድ ደግሞ የፍትህ ሁሉ ፍትህ ነው፣ የሚገባው ነገር በሚገባው ቦታ ማስቀመጥ ነው። የተውሂድ ሰዎችም የፍትህ ሰዎች ናቸው። شهد الله انه لا اله الا هو والملائكه واولو العلم قائما بالقسط لا اله الا هو العزيز الحكيم. ايه ነው የፍትህ መገለጫ አላህን ብቻ ማምለክ። የእስላምም ዋነኛ ነጸብራቅ ይሄ። እኛ ከሌሎች እምነቶች የምንይበት ዋነኛ ርዕስ ምንድነው? ከአላህ ውጭ ሌላን አናመልክም ነው። ወደኛ የተላከው ታላቁ ነብይም ቢሆን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ማን ታላቅ ሰው አለ? ለሳቸውም ቅጣት ታህል ዒባዳ አይገባም። መልእክተኛው ዐለይሂ ሰላቱ ወሰላም በቃል ደረጃ እንኳን እሳቸውን ከአላህ ጋር አንድ አድርጎ በአንድ አገባብ ውስጥ ጠቅሶ በዚህ መልኩ መናገርን አክብደው የከለከሉ ከሆነ ማሻአላህ ወሽእት ሲላቸው አጅዐልተኒ ሊላሂ ንደን ወፊ ሪዋየትን አጅዐልተኒ ወላሂ ዒድለን፣ እኔና አላህን አንድ አይነት አንድ ባላንጣ ተደርገናለህ ብለው ተቆጡ። ምን ስላላቸው ነው? አላህና አንተ የሻሁ ነው የሚሆነው ስላላቸው። ከዚህ በበለጠ መልኩ ድረሱልኝ የሚለውስ ምን ይባል? ይሄ ከባድ ነገር ነው። ስለዚህ በተውሂድ ርዕስ ላይ ከተውሂድ ጋር የሚጋጭ ትክክለኛ ሐዲስ ሊኖር እንደማይችል ማሰብ የግድ ነው። ፈማዛ بعد الحق الا الضلال توحيد حق ከሆነ ከዚህ ጋር የሚጋጭ ሁሉ ጥመት ነው ማለት ነው። ዝርዝሩ ሳትገባ ይሄን ማውቅ ይችላል። ከዚህም በተለየ መልኩ አላህ Subhanahu Wa Ta'ala ያረጋግጣቸው መልካም ስሞችና የላቁ ባህሪያትን እሱ ባረጋግጣቸው መልኩ መቀበል የግድ ሆኖ ሳለ ይሄንን እንዳንቀበል ወተለያዩ ጥመቶች ውስጥ የሚገፋፉ ኃይሎች ሊኖሩ ይችላሉ። ይሄም ራሱ ይቻላል ሌላ የሽርክ አይነት ነው። በመሰረቱ ሽርክ ተዕጢል ማለት አንዳንድ ዑለማዎች እንደሚሰይሙት አላህ ለራሱ ያጸደቃቸው መልካም ስሞችና ባህሪያትን በተመለከተ
ሊኖስቶ የሚገባው አቃም እሱ ራሱን እንደሰየመው ይሄንን ሲያሜ ወይም እሱ ለራሱ ያረጋግጠውን ባህሪና መገለጫ ሳንቀይር ሳንዘርስ ሳንደልስ ሳንቆለምም ሳናጣምም አላህን ከፍጥራን ጋርም በዚህ ረገድ ሳናመሳስል ሙሉ ለሙሉ እንዳለን እንቀበል ይገባል። አላህ ከፍጥራን ጋር አይመሳሰልም። ይሄ መጠቀስ የሚገባው ረስ አይደል? የታወቀ ነው። በፍጥሩና በፈጣሪ መካከል ምንም መሳሰል ሊኖር እንደማይችል የታወቀ ነው። ሐታ ቁርአን ليس كمثل شيء ሚለውን ባናውቅ እንኳን ግልጽ ነው። ይህ የታወቀ ረስ ሆኖ ሳለ አላህ ራሱን በሰየምበት ነገር ራስ ስለሰየምን ወይም እሱ ራሱን በጠራበት ባህሪ ስለጠራ ነው አላህ ከፍጥራን ጋር አመሳሰል ነው አይባል። ስለዚህ ትክክለኛው አቋም በሁለት ጠራፎች መካከል ነው ያለው። የተወሰኑት አላህ ራሱን የሰየምበትና ለራሱ ያጸደቀውን ነገር አምነና ሊሉና ግን ይሄኛው እንዲህ ነው ብለው ዝርዝር ሁኔታውንም ይገልጻሉ። አላህ ለራሱ ያጸደቀው ባህሪ ካለ አላህ ለራሱ ፊት እንዳለው ተናግሯል፣ እጅ እንዳለው ተናግሯል። ከዚህ ውጭ እንግዲህ ሌሎች ሲፋቶችን ትቼ ነው ለምሳሌ ዒልም ህልም ወይም ደግሞ ረህማ የመሳሰሉትን ትቼ ማለት ይሄ የተረጋገጠ ሆኖ ሳለ እዚህ ርዕስ ላይ እሱ ያረጋግጠው ነገር እኛ እንደምናውቀው ስለሆነ በቋንቋችን ስላናገረን እንደዚህ ነው ብለን ዝርዝር ሁኔታውን ጠቅሰን ከፍጡራን ባህሪ ጋር ማመሳሰል ራሱን የቻለ ከባድ ውድቀት ነው። በተዘዋወሪ ደግሞ አይ አላህን ከፍጡራን ጋር እንዳመሳሰል በሚል ሽፋን እንደዚህ አይደለም የተፈለገበት ሌላ ነው እያልን ትርጉሙን መቆልመምና ይህንን ርዕስ ልክ እንደ እንቆቅልሽ ግራ የሚያጋባ ርዕስ አድርጎ መቁጠር ሌላም ጥመት ነው። አላህ ስብሃነ ተዓላ በሚገባን ቋንቋን ያናገረን ነዓም ቁርአንን ያወረደው አላህ ራሱን የሰየመባቸውን ባህሪያት በተቻለ አቅም እንደምንም ሰባሰብ እየፈለግን ቀዳዳዎችን እያወጣጣን እንድንቆለምም አይደለም፣ ሊመራን ነው። ዩሪዱላሁ ሊዩበይነ ለኩም ወየህዲየኩም ሱነነ ለዚነ ሚን ቀብሊኩም ወየቱበ ዐለይኩም ወላሁ ዐሊሙን ሐኪም። አላህ ሱብሃነሁ ወተዓላ ሊገልጽላችሁ እና ከእናንተ ፊት የነበሩትን ሰዎች መልካም ጎዳና ሊመራችሁ ነው የሚፈልገው፣ ይቅርም ሌላችሁ ነው የሚፈልገው። ስለዚህ አላህ ሊመራን ነው የሚፈልገው እንጂ ግራ ሊያጋባን አይደለም። ቁርአን ግልጽ በሆኑ አንቀጾች የተሞላ ይህ የኢስላም መርሆ ነው። ይህ የኢስላም መርሆ መቼም አይቀየር። ይህንን አስተውሉ፣ ሌሎችም አስተምሩ። ግራ የሚያጋባ ነገር ሊኖር አይችልም። ሰዎች እንደዚህ አይነት ወጥመድ ውስጥ ቢገቡለት ሸይጣን ከምን የበለጠ ይደሰታል። ትልቁ አደጋ ይህ ነውና ትልቁም ወንጀል ይህ መሆኑ ጥርጥር የለው። ከኢስላም የሚያስወጣ ወንጀልም ነው። ግን ሁሉንም ሰው በዚህ አይነት አዘቅት ውስጥ መክተት ላይ ቻለው ይችላል። ስለዚህ ይህንን ማድረግ ካልቻለ እንደ ሰውየው ሁኔታ ወደሚቀጥለው ወጥመድ ይሸጋገራል። የቢድዓ ወጥመድ ነው ሁለተኛው። ብዙዎች ባይገነዘቡም ከታላላቅ ወንጀሎች በተለየ መልኩ ቢድዓ ሸይጣን ዘንድ የተወደደ ነው። ጥቅል በሆነ መልኩ ቢድዓ ሸይጣን ዘንድ ከታላላቅ ወንጀሎች ይበልጥ የተወደደ ነው። ለምን? ምክንያቱም አንድ ሰው ቢድዓን ሲሰራ መልካም ስራ እየሰራሁ ነው ብሎ ስለሚያስብ የመመለስ አዝማሚያ አይኖረውም። በብዛት ሱፊያን الثوري عندما يقول البدعة أحب إلى إبليس من المعصية فإن المعصية يتاب منها أما البدعة فلا يتاب منها. ترى وانجل نسر راسه وانجل مهنا وقسل يمسر ودى الله لما لا سجل يكجل الله تعلم قل بدعة نسر راسه ملكام سرى يسره ودى الله يتقربه نبلس ميأسب ولم بزيه قدران لي برتطه لكتل يجل يهدمه لشيطان رفتن يهاندو مكنياتنا للانيو مكنيات بدعة ከዲን ጋር የተቆራኘ ነገር ነው። ምን ማለት ነው? የቢድዓ ፈተና የዲን ፈተና ነው። ቢድዓ ሲጠራቀም ዲንን ሊቀይር ይችላል። ከኛ በፊት የነበሩትን የተለያዩ ህዝቦችን ተመልከቱ። ዲናቸው የተቀየረበት ዋነኛ ምክንያት ሁሉም የራሱን ስለሚፈጥርና በተለያየ መንገድ አላህን ለማምለክ ጥረት ስለሚያደርግ ነው። ስለዚህ ዲኑ ከመጀመሪያው ይዘት ተቀይሮ ሌላ ይዘት ይዞ እናገኛለን። ኢስላምስ አይቀየርም ነበር? ይቀየር ነበር። ወላሂ የኢስላም ጀግኖች ቢድዓን ፊት ለፊት ሆነው ከመጋፈጥ አንዲትም ቅጽበት ምናልባት ቢወገዱ ኖሮ የሚከፈተው ቆዳዳ ከባድ ነበር። ነገር ግን አላህ ስብሃነ ተዓላ ዲኑን ጠባቂ ነው። ታዲያ ይህንን በተመለከተ ኢብሊስ ሰዎች እዚህ ውስጥ እንዲወድቁ ጥረት ሲያደርግ በተለያየ መንገድ ነው። አንዳንዴ ቢድዓ ለሁለት ይከፈላል ይላቸዋል። እንዲያውም እኮ እከሌ የተባለው ታላቅ ዓሊም ቢድዓ ለሁለት እንደሚከፈል ተናግሯል ይልሃል። ማሻ አላህ ዚያድ እብን ሑደይር የተባለ አንድ ታቢዒ
عمر ينقرون عن طلاق من كرسي أسترالي في ميال أتدري ما يهدم الإسلام على عمر إسلامنا يميا فرسو من دون توقع له هذا طبعا إسلامنا الله يتأبقوا لكن إسلامنا يمي تقبروا السوات يمي فرسوتنا الناس يمي تأفوتنا وانتنا من دون توقع له هنا يميا فرسو على علىو كمالة سوستنا قروشنا تشوال يا زلي عندنا زلة العالم يا عالم سيتات هذا ياتم عند اواقي هنا سو سوتش باير قنانيات يتملكتو بسو غدان راي لمغواس كلهم عند اراي يكتلوتا بزي هنيتا لاي اسو يمسساتو ترى سهتت للناس تلك بوتا ينورو يشل منال باسو تساستو يهن نغر سيفصم تكلنيا قرانايونا حديثا يمرجوچن يكتلالو بميل قننت ليهون يشل نا اللهم وانجرن يقرب لولت الفوم ترفو عند اجر صفولت يشل ليهون يشل ففي صحيحين من حديث عمرو بن العاص رضي الله تعالى عنه ملتني عليه الصلاة والسلام قالوا إذا حكم الحاكم فاجتهد فأصاب فله أجر وإذا أخطأ فله أجر عند سو اجتهاد أدركو حق كاغنية هلت من أغنية أجرت من أغنية عند النيو حق أن يوافق أبت ويم يقتن بس هلت النيوس ترتي هذا الرقب هذا لم دي كتساس هذا يثني يقول لن عند النيو قد دل حق أن يقتن بس أجر قد دل يعني أجر كن أجر يجن أونتن بمفلك بزه سنو في اللاقوت كترت جارة بكن النت في الساسات لذي يكر كمالتهم ألفو الله عند أجر ليس في الاتشلال جن كسبوا هلا هي ستة مهون أوكو كهلا أين أتون تفنو يمي كتلو تسكالو حق إن كوكو بهلا يهنن يمي شرو سوتش عند سو عند أجر سهون وانجل ليس في باتش يشلال هذا قانون لذي العلماء زلة العالم زلة العالم عند علم السهد كهالو بزو سويت نورش زمتشلو ابروت بزو حزب اللي ساتات يشلا اسلامني ميابلاشو عنده نغير يهنا وال ولتانيا جدال المنافق بالقران منافق بالقران سيكراكر نديت بالقران يكراكر نعم قران متشابه هونو انقصوش نورتال ايي مضطرد لا يهون ويم لا يهون لمسو متشابه لا يهون يشلا عند ان سو متشابه يهونبت لا يلو متشابه لا يهون يشلا ግን በሚያምታታመልኩ ጥቅል የሆነ ቁርአን አንቀጾችን እንደመረጃ በትክክለኛ ባልሆነ መንገድ ያቀረበ ሰዎችን ለማሳሳት ጥራዝ ነጥቅ የሆነ መንገድ ይከተላል ሙናፊቁን ይሄ ማደጋ ነው ማምታቻዎች ብዙ ናቸው እናም ከቁርአን የሆነ ነገር መዞ ያወጣ በቁንጽል እንደመረጃ ያቀርብልህና ይሄው መረጃ አለ ቁርአን ልክ ምን እንደሚለው ለምሳሌ ፈወይሉ ሊልሙሰሊ ለሰጋጆች ወየውላቸው ተብሏል ስለዚህ ሶላት ተውሊድ ነው نترطرال عندي الله بالقران فويل للمصلين بلا لذلك صلاه توبلا اينن انقص يما يقوا يالحفظه مسلم الذين هم عن صلاتهم ساهون يميلون يمقطعون انقص يالاوقوا مسلم انكون ايترطر لكني انا له ايترطر اندزيه مهون علبن نو ملاچو قدم بتناغركوت قدال اتكرر اندزيه ما ليهون ايچل مركطنيا انا اسكزاري مسيوچ باتقالي باندنس يفصموت ينغرنا ينبرن غير على صلاه ሰላስ ተገዱ ነው ሌሎች ቁርአን አንቀጾችንም እናቃለን ሐዲሶችን ኢጅማዕ አለ ከዚህ በኋላ ፈወይሉ ሙሰሊን ይሚለውን ለአንድ ምስኪን ሙስሊም ቁርአንን ላልሐፈዘ ስለዚህ አንቀጽም ብዙ ስለማያቅ ወይም ለማያቅ ሙስሊም ይሄን ቢያቀርብለት አይጠራጠርም እርግጠኛ ነው ወይም አላህ በቁርአኑ ያ አዩሃ الذين امنوا لا تقربوا الصلاه بالوال لا تقربوا الصلاه وانتم سكارى حتى تعلموا ما تقولون እዚህ ጋር ቆርጦና لا تقربوا الصلاه بالوال ይሄው እዚህ ጋር ሚላን ሁለት ቦታ ላይ እንግዲህ ሰላትን አትስገዱ ይሚለው ማለት ነው አይምታታም ሱረቱ ኒሳ ላይ ነው ያለው የቀደሞሽ አማጁዝ ነው ግዴለ ብዙ ሳፈዘተ ይሄ ሱረቱ ኒሳ ላይ ያ አዩሃ الذين امنوا لا تقربوا الصلاه ብሎ እነቱን ነው እንደናበራለ አንደናበር በትክክል እንዲህ አይነት ምሳሌዎች ግልጽ ስለሆኑ ምሮቻችንም ማልባት ላይገርሙን ይችላል ግን ከዚህ የባሱ ማምታቻዎችን ከቁርአን ከሐዲስ እየመዙ ያወጡ የሚያምታቷል ይሄም አንድ አደጋ ነው ነገር ግን ሁሉ ግዜ حق للامه ويميገልጽ አይጠፋ መቼም ቢሆን لن تخلو الارض من قائم لله بحجته ابدا ሶስተኛው ዲንን የሚያፈርስ ያለው عمر ማለት ነው زله العالم وجدال المنافق بالقران والائمه المضلون او حكم الائمه المضلين اطمام يهونو ሰዎች ወይ መሪዎች فرد يدين كبالبسو ይሆነ ማርክ ተሰጥቷቸው አዋቂናቸው ተብለው ሰዎችን ወደ ጥመት የሚመሩ አጣሚዎች አሉ። አንዳንዶቹ ወይ ማብዛኞቹ ሆን ብለው ሊሆን ይችላል። ይሄ ማደጋ ነው።
እነዚህ ሶስት ነገሮች ትልቅ አደጋ ሆነው ሊታዩ ይገባል ማለት ነው። ተጋባን ወደ ራሳችን ስንመለስ ረሱላሁ ሰለላሁ ዐለይሂ ወሰለም ቢድዓ በየትኛውም ቀለም ቢቀባ ምንም አይነት ስያሜ ይሰጠው በዲን ስም የሚሰራ ነው ወደ አላህ ለመቀረብ የሚሞከርበት ጎዳና እስከሆነ ድረስ ጥመት መሆኑን ተናገሩ። ይሄ ደግሞ ሙብረም በሆነ ወይም ማንም ሊክደውና ሊነቀነቀው በማይችል ጽኑ ቃል የተነገረው كل بدعه ضلال ايه استاتشو قال الف وتفهم الثاني عليه السلام كما في صحيح مسلم من حديث جابر بن عبد الله جمع عليهن انه اللي دغغموس نبر اما بعد فان خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الامور محدثاتها وكل محدثه بدعه هو اللي يدغغم نبر كما في صحيح مسلم عندي بتا تناغرو يالفوت ادله انغدي اسبوت ان انت بذا بوتا بتهون بسحابوش بوتا ايه النجر ملكتنياو بذيه قال ጁማዓ ሁሉ ሲደጋግሙት በኢላ ቃል ሌሎችን መልእክቶች ይህን በሚደግፍ መልኩ ሲያስተምሩ من احدث في امرنا هذا ما ليس منه فهو رد من عمل عملا ليس عليه امرنا فهو رد እኛ ልሰራ ያላዘዝን በትን ስራ ይሰራ ወይ ከኛ መንገድ ዲን ወጭ ሆነን አዲስ ፈጠራ ያመጣ ተመላሽ ነው በሱ ላይ ተቀበነት የለውም ሲሉ ከም ሰይሂን ከዚህ ሙልጨ ላይ የቢዳ አይነቶችን በተለያዩ አጋጣሚዎች በተለይ ሰዎች በተሰበሰቡበት አጋጣሚ ኡመታቸውን ወይም ህዝበ ሙስሊሙን ሲሰናበቱ የተናገሩትን ስናስተውል በዚያ ርእስ ላይ ይሄንን ተጋጥቶ እናገኛለን። በዚህ አጋጣሚ ከፊ ሐዲስ አልአርባብ ኢብኑ ሳሪያ ይሄንን ነገር አጽነተው አልፈው ሳለ አንድ ከለይ የተባሉ ዓሊም እኮ ቢድዓ ለሁለት ይከፈላል ብለዋል። ጥሩም አለ መጥፎም አለ ሲባል ምን አይነት ስሜት ነው ይስማን የሚገባው? ሁሌ እንጠራጠራለን? የተነገረው ነገር በተነገረ ቁጥር ሁሌ ውጀምብር ውስጥ እንገባለን? መልሱም ባናውቀው እንኳን ማለት ነው። ይሄ በምን አይነት መልኩ መልስ እንደሚሰጥበት እኔ አላውቅም። ነገር ግን እኔ ረሱላሁ ሰለላሁ ዐለይሂ ወሰለም كل بدعه ضلاله ያሉት ይበቃኛል የሚለው መልስ አጥጋቢ መልስ ነው። فماذا بعد الحق الا الضلال አልፎ ተርፎ አንዳንዶች ወደ አምስት ከፍለውታል። አም ይሄ ዝርዝሩ መልስ ዝርዝር መልስ አለው ግዴለ ድሮ ያለቀ ርዕስ ነው ማለት ነው። ያላወቀ ሰው አዲስ ይሆንበት ይሆናል እንጂ መልስ ተሰጥቶ ያለቀበት ጉዳይ ነው። ይሄ በዚህ መልኩ የተረጋገጠ ሆኖ ሳለ መምታቻዎችን እያመጡ እንዴ ጥሩም ቢድ አቋለ እሺ ምንድነው መረጃ ስትለው ረሱላሁ ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ምንሰነ ፊል ኢስላሚ ሱነተን ሐሰና ብለዋል። ይባርክ እንግዲህ ቢድ ሐሰና ነው ሱአለ የሚለው እዚህ ጋር ሱነ ሐሰና ነው ይተባል። ሱነ ሐሰና የሚባለው የተረሳም ይሁን የተተወ ነገርን ሰዎች እንዲሰሩት በመገፋፋት ለሰዎች አርአያ መሆንህ ነው የሚፈልግበት። ሐዲሱ ወሐዲስ ጀሪር ኢብኑ አብዱላህ አልበጀሊ عند مسلم صدقه رسول الله صلى الله عليه وسلم ادرغو بلو بقسقسو بتاغطامي ودو حالا سيدو عند انصاري باند اجو وين بمدافو يونه نغرام تو صدقه اسط يهن سيو ملكتني على سلام يقدمو حي تناغرو كذا بوحالا سوت تكتلو سسون ارايا يسون ارايا بمكتل يهن سلفصمو صدقه اديس بيدعه نو نو اند ادل سنه حسنان ايهنو ميفلكبت سوت عندن ملكام سرا رستو ساله بذا غزي انت بتاستاوساچو بانته مكنيات ይሄንን ቢፈጽሙ አጅር አይቆረጥም። የነሱ አጅር ሁሉ ላንተ ይሰጣል የነሱ ሳይቀነስ እንዳለ ሆኖ ያን ያህል ይሰጣል ማለት ተግባባ። ይሄን አመራጅ እንደነው ዑመር ኢብኑ ኸጣብ نعمة البدعة هذه ብሏል። نعمة البدعة هذه ወይ نعمة البدعة هذه ምንድነው አስመልክቶ ተራዊህ ሶላት ምንድነው ተራዊህ ሶላት بدعة ነው ሱና ነው ረሱላህ ሰለላሁ ዐለይሂ ወሰለም ሰገዱት ነው ሶስት ለሊት ሰግደውታል። طبعا በጀማዓ ማለት ነው ወይላ ቂያመ ለይል ነው ተራዊህ የሚባለው ሁሌም ነው የሚሰግዱት። ግን ረመዳን ላይ ሰዎችን ሰብስቦ የሰገዱት ሶስት ለሊት ነው። في الحقيقه ليله حديث لا حديث ابي ذر في السنن رسول الله በድጋሚ ሌሎች ለሊቶችን ሰግደው ነበር 23ኛው ለሊት አሰገዱን ይላል 25ኛው ለሊት አሰገዱን 27ኛው ለሊት አሰገዱን حتى 25ኛው ለሊት ላይ ምን አለ ሰሐቦች ምን አሉ لو نفلتنا بقيه ليلتنا አይደል ملكተኛው ምን አሉ عليه الصلاه والسلام انه من قام مع الامام حتى ينصرف كتب له قيام ليله مع الامام ميلو راسه ያሳያል ከኢማም ጋር የሚሰገድ ሰላት እንደሆነ በረመዳን የሚሰገድ። ታዲያ ዑመር ለምን ቢድዓ ብሎ ጠራው? ይሄ ቋንቋ ራስ ነው። ሰላት ምን ማለት ነው? በቋንቋ ደረጃ ዱዓ ነው። ተራ ቋንቋ የትርጉም ዱዓ ነው። طبعا የተለያዩ አንባባሎች ተሰንዝሯል በዚህ አስመልክቶ ግን የታወቀው ዑለማዎች ዘንድ የሚጠቀሰው ራስ ሰላት በጥሬ ቋንቋ የትርጉሙ የሚሰጠው መልእክት ዱዓ ወይም ልመና ነው። ዱዓ በቃ تقول بنتي وقد قربت مرتحلا يا ربي جنب ابي الاوصاب والوجع عليك مثل الذي صليت فاغتمضي نوما فان لجنب المرء مضطجعا عليك مثل الذي صليت مما لتن اي دعوتي وصلي عليهم ان صلاتك سكن لهم دعاء وتبو عند سو
ወደ ሆነ ቦታ ተጠርቶ ከመጣ فإن كان صائما من الملتنيا فليصلي ማለት ነው። ተጋብዛ ስትሄድ ጾመኛ ከሆንክ በላ ስትባል ተነስተ ሁለት ረካ ስገድ ማለት ነው። ዱዓ አድርግ በቃ اللهم بارك له في ماله لمثال الله بارك الله لك في ماله فإني صائم لتنفسل كلص አይደለ? ስለዚህ በቀን አምስት ጊዜ ሶላት ስገዱ የተባለኮ እናንተ እንደምትሉ ጎመስ ቀና ሳይሆን ዱዓ ማድረግ በቀን አምስት ዱዓ ካደረኩኝ ይበቃኛል ቢላ እንደ ሰው ያዋጣዋል አይዋጣም አይደል? ልክ እንደዚህ አሁንም ኒዕመት ቢድዓ ሲባል ቋንቋይ ትርጉም ነው የተፈለገበት። እዚህ ቦታ ላይ ወደ ሌላኛው ትርጉም ማዞር አይቻልም። ቅድም የተረጋገጠው መሰረታዊ መርሆ የኢስላም መገለጫ የሆነው ቢድዓን ማስወገድን ሊጻረር የሚችል ንግግር አይደለም ማለት ነው። ቋንቋይ በሆነ ደረጃ ቋንቋይ በሆነ መልእክቱ በአቡበከር ጊዜ አሁን ባለበት ይዘት አልተሰገደም ነበር። ስለዚህ አዲስ ነው በተወሰነ መልኩ ለምን ተቋርጦ ነበር? ግን ለምን ነበር ረሱላህ ሰለላሁ ዐለይሂ ወሰለም ሙሉ ያልተገበሩት ወይም ያልቀጠሉበት? خشيت ان تفرض عليكم ግዴታ ሆኖ እንዳይደነግግባችሁ ምን አልኩኝ ፈራሁኛል። طيب رسول الله ከመቱ በኋላ የፍራቻ አብሮ ይቀጥላል ወይስ ይቆረጣል? ይቆረጣል። ለምን? በአቡበከር ላይ ወህይ ወርድም በዑመር ላይ እንደዚህ በሌሎችም ላይ። ስለዚህ ፈርላይሁን በቃ ሱናነቱ ተረጋግጧል ጻንቷል። የተጀመረውን ዑመር ቀጠለው ሌላ ነገር የለም። ቢድዓ ሰይአ አይደለም በቋንቋ ደረጃ ማለት ነው። ወላ በዲን ሰይአ ሐሰና ይላ። ስለዚህ በቋንቋ ደረጃ ቢድዓ ሐሰና ሊባል ይችላል። እኛ ጥላችን አሁን የቋንቋ ጥላ አይደለም። እኛ ጥላችን ምን አይደለም? ቢድዓ የሚለውን ቃል ተናገሩ አትናገሩ ይካ ቢድዓ የሚቻለው የሚባለውን ቃል መናገር ይቻላል አይቻልም የሚለው አይደለም። በዚህ አልተጣላንም። ጥላችን ሌላ ነው። ገብቷናችኋል? ሌሎችም ማምታቻዎች አሉ የታወቁ ማለት ነው። እያንዳንዱ ሰፊ በሆነ መልኩ መልስ ተሰጥቶበታል ከድሮ ጀምሮ። ግን እንደ ማምታቻ ማንንም ያምታታ አይችልም። ግልጽ ነው። ሸይጣን ቢቻለው ሰዎችን ወደ ሽርክ ወጥመድ መጣል ሲሳነው ወደ ሁለተኛው ወደ ቢድዓ ወጥመድ ይስባቸዋል ወይም ይጠራቸዋል። ይህም ካልተቻለ ወደ ታላላቅ ወንጀሎች ወጥመድ ይጠራል ወይም ይህንን ወጥመድ ያመቻቻል። ታላላቅ ወንጀሎች ሰውን መግደል ያለ አግባብ፣ ዝሙት መስራት፣ ኸምር መጠጣት፣ ወለድ መብላት ወይም ማራጣ፣ አባትና እናትን አለማክበርና የነሱን መብት መግፈፍ፣ እነዚህና እነዚህን የመሳሰሉ ታላላቅ ወንጀሎች አሉ። በዚህ ላይ ሰዎች ስራቸውን እንዲያጣጥፉ ይሞክራል። ለምን? ትልቅ ነው ወንጀሉ፣ ከባድ ነው። ይህንን እኮ አንድ ሰው አልፈጽም ብሎ ለአላህ ብሎ እነዚህን ታላላቅ ወንጀሎች ትቶ ግዴታ የሆኑበትን መልካም ተግባራት እና የታዘዘውን ነገር ከፈጸመ አላህ ትናንሽ ወንጀሎችን ይምርለታል ምንም ሳያደርግ። ያኔ ተውባም ሳያደርግ ማለት ነው ትናንሽ ወንጀሎች። ቁርአን ላይ የተቀመጠው ሸርጥ ነው ኢን ተጅተኒቡ ከባኢረ ማ ቱንሃውነ ዐንሁ ንከፍር ዐንኩም ሰይአቲኩም ወንድኺልኩም ሙድኸለን ከሪማ። ታላቅ ነገር ነው ይሄ፣ ትልቅ እድል ነው ማለት ነው። በዚህ አዘቅት ውስጥ ሰዎችን መጣል አሁንም ከተሳነው ወደ ሌላኛው ወጥመድ ይሸጋግራል። እሱም ተራ ወንጀሎች። ከዚህ አንስ ወንጀሎችን ቢሆን እንዲፈጽሙ ያደርጋቸዋል። በመሰረቱ ታናሽ የሚባሉት ወንጀሎች እንዲያው አንጻራዊ በሆነ መልኩ ሲነገሩ ነው እንጂ የአላህን ህግ ከመጣስ አንጻር ትንሽ ሊባል አይገባም። አንድ ሰለፍ ምን አሉ? لا تنظر الى صغر المعصيه ولكن ينظر الى عظمه من عصيت. የወንጀሉን ትንሽነት አትመልከት፣ ነገር ግን ትእዛዙን የጣስክበትን ጌታ ትልቅነት ተመልከት። የማንን ትእዛዙን የጣስኩት የሚለውን ተመልከት እንጂ ትንሽው ትልቅ ነው አትበል። የሙእሚን ባህሪ ይሄ ነው። ابن مسعود النمي كما عند البخاري مؤمن እንዴት ነው የሚመለከተው ወንጀሉን? ከላይ ሊወድቅ እንደተጠጋው ተራራ ነው የሚመለከተው ከፍራት ታውን ተነሳ። ሙናፊቅ ይሆነስ ልክ እንዳረፈበት ዝንብ ነገር ነው እሺ ብሎ እንዳባረረ ሊውነቱ ይሄ ነው። እነዚህን ወንጀሎች አንድ ሰው በተደጋጋሚ የሚፈጽም ከሆነ طبعا ያለ ተውባ ማለት ነው ወይም የሚያበዛ ከሆነ ሲበዙ ልክ መልእክተኛው አለይሂ ሰላሁ ዐለይሂ ወሰለም እንዳሉት በሰው ላይ ተሰባስቦ ሊያጠፉት ይችላሉ። ታንሽ ወንጀሎች እንዴት ነው ምሳሌያቸው? አንድ ሰው ለምሳሌ ከሆነ ቦታ የሆነ ማገዶ ትንሽ የለቀመ እንጨት ያመጣል ሌላውም ይጥቅ፣ ከዛ ሁሉም ተሰባስቦ ትልቅ እሳት ይፈጥራል። በመሰባሰቡ የተነሳ ማለት ወንጀሎችም እንደዚህ ተሰባስበው ሊያጠፉት ይችላሉ። ኢያኩም ወመሐቀራት አዝኑብ ያሉት ለዚህ ነው መልእክተኛው አለይሂ ሰላቱ ወሰላም። طبعا አንዳንድ ዘገባዎች ይህን ሊጠቅሙ ይችላል። ከብኒ አባስ እንደተወራው ላ ከቢረተ መዓ ልስትግፋር ወላ ሰጊረተ መዓ
الإصرار ولا الله كتم الله استكافة الركع كبيرة تلك وانجلي من بالي مالث الله يسرز اللتال يمروا على مالثنا قلنا عندن تنش وانجل يموت إمبلو توبة سادرك يفلقه هولي بدقامي بزوت هرنية ميفت سموكوانا هي تنش أي بالي تلك نامي هنا مالثنا ولا صغيرة مع الإصرار إهنن أردت أن يون واتمد زرقته بزيه ماتمد كتسانو وريلان يشككر لا مستنيو طبعا بزيه ملكو سنقراتشو من البت كلام تكتلون تبقو بزيه ملكو هيدا لما لا تدل كن بوانينا تهينو سيستم ويمدمو سلتو مالتن نا هوني تاوتش سيمتش سلت بيثينيو مقات أمي سواتشين التالل إهنن مدرك كالتالة غفلة هي لك بدل غفلة من دلو مزنا قاتنا مالت وانجل الله يسرى يشلال قل ملكام سران كمسرات ودوهلا عندي الزناقة عندي أسان نس يقول تقوتوا هيدا مون دسو يوتن الكاريو قيام الليل يميكم نوافل يهونو صلوات وچن كدية يهونو ترف صلاة وچن يميابزا كهونا ضحا منام يميسكد كهونا شيطان متو ستاسبوت ظهر زاري بات تسكد بلو يوتوتوا ويجومع بات تسكد لوان ايوتوتوا مدل درجة وزال درسة ما يما يمثل نقر فلسي مدل يوتوتوا يميشلون يهاني زاري سنة بكرب بدك مهل لو يشلال ان درجة ومال بل ان دمنا ميتتارا مستوان صلاة يميسكد كهونا عشاء زاري بنكلف بزيه ملك ويملا منفجر لي يلا فهلو ان درجة وليهون يشلال ان هي عينة غفلة كلهم كذي عند سوت لا يشاء ما هي هي بذكر بذات يوجدنا واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والأصال ولا تكن من الغافلين ذكر يا غفلتك أراني لمن يو هي ما عنده اتمدنا سنتنيو امستنيو قال شالس ودس دستنيو شكرا لسوم وده يعجب اللي كتو يشيله وهم طبعا لم تكتو لي قداد اللي بيجتشو هالو من دهوني ثانو وده يعجب اللي كتو يشيله من دهنو عجب وهم إعجاب المرء بنفسه راسهم كفا دكو ميكو سنتامت واشي تشالك وانجل سر تشالك سنتامت سنة من طنياك وهم جماع صلاة سنت ورو سايملت إنسا قجال انيكو كننتن يبلت سنت حريث حف الجال قرآن حف الجال كف كف هذا الكو راسون جاية تركوا هو أنت ما أنشلهم بلوال الشيطان متو مالت سمونا ثم إما شيطان أيش لن يميل سيستوني هون إدن نقال راسون يا كبره إدن راسن دمو بزيه ملكو أقلتو من ملكتي لو تشن أسان نسو مايتن يا سكتلة هذا قانا إهن نمكال شالة لو تشن نمكال شالة ليلا منقدي مكرا مدن إهي سبتن يوم منقد إثلا يسراو تشن ملكام سراو تشن سيسارا كدمي أي ميسات أو يبلت أجر إما يسكني لثندي هون يقول تقوتوان تمساري ملكام سراوش بزوناتو كقديتا وطو بوطا ملكو مالت قديتا كالهونت سراوش مكاكل يتلايو عينيتو تشمت كسي تشارا يتوسنو تأجراتو يبازال لمسالي بانتا براسه لا يتقدب ملكام سرانا تكامو بانتا لا يبتش يتقدب سيان وريلو تشميتا لف ملكام سرا أجرو كل هون عند أي هون من يلوال سران توانا وهون صلاة مسجده نيلوال بسم الله فرض الله ما لا تشوف سنة صلاة مالتنا سنة صلاة يسجدنا بس ذا ساعات من البات يمي السرة مدفوع سراكال يعني المكلكل ويمي يالتسرة قديتا ملكام سراكال يعني اندي سرو مازز سيقبوا عن نتاونا ورزيه أمروني سب السبب إيه شيطان واتمدنا ورأسوني إن شاء الله عند تنكل أنا نقزي ألفو ترفو قديتا يهونا ملكام تكبارا أقويته قديتها الهونون أي سرة بزيه جيزيون يتفعي تركوال إيه دمو بإسلام يتكلك لهم دمره راس حتى من تنعي السلام منالو إذا أقيمت الصلاة فلا صلاة إلا المكتوبة صلاة قديتها هونو قام سيدرك لبتشا وزاك ومهندسك أي سنة لسكت مجمري مالت سيلا ما يشل يميك الدموهين نسوش بتكارامي هلي أدرك شلال إيه موني ناسي هون المالت قوابان سنة يسر فرض ما سال إيه نمي أدرك أنا ما شنو يقولوا من شغله الفرض عن النفل فهو المغبوط ومن شغله النفل عن الفرض فهو المغبون قديت أسران يسرى أبرو ماسك سلال شالة قديت هاي الهون ونقر جيت طبب وتسبايف فتسب السوي كان نبتها لنجي
አይወቀስም። በተቃራኒው ደግሞ መልካም የሆኑ ግን ግዴታ ያልሆኑ ትርፍ ስራዎችን እየሰራ ግዴታውን ቢያቆዩ ቢያሳልፍ ደግሞ ይሄ መግቡን ነው እንደ ከሰረ ሰማቱ። ከዚህ ይበልጥ ደግሞ ንግድ ላይ ለምሳሌ አንድ ሰው በ100 ብር መገዛት የሚችለውን እቃ በ400 ብር ቢገዛ እንዴት ነው የሚቆጨው? አላወኩም ነበርኩ መጀመሪያት ነገረኝም ነበር ይሄዳል መልስልኝ ሊል ይችላል ኢላ አኺሪ። ከዚህ ይበልጥ ግን የሚቆጭበት ነገር ወይም የሚቆጭበት የሚገባው ነገር ይሄ ነው። እነኚህ ጥቂት የሸጣን ተንኮሎች ናቸው። እነኚህን ተንኮሎች ሸጣን ማራመድ የሚችልባቸው በርካታ ልምዶች አሉት፣ ግን ከመሆኑን ጋራ ደካማ ነው። ተንኮሉ ደካማ ነው በተለይ ለአማኞች ሰዎች። እነ ከይደ ሸጣኒ ካነ ضعيفه ሸጣን ተንኮል ደካማ ሆኗል። ግን እንዴት ነው ታዲያ እሱ ደካማ ከመሆኑ ጋራ እኛን የሚያሸንፈው ከተባለ ከሱ ደካማነት የበለጠ የኛ ኢማን ደክሟል። ከሱ የባሰ ደካማ ከሆነ ሁለት ደካሞች ካሉ አንድ ሊበልጠው ይችላል። ሁለቱም ግን ደካማ ነው ስማቸው። እና አንዱ ሌላውን ያሸንፈዋል አይደለም? ግን አንዱ ጠንካራ ሌላው ደካማ ከሆነስ ደካማው ጠንካራውን ያሸንፍ። ሚስጥሩ ይሄ ነው ማለት ነው። የተለያዩ መንገዶችን በመጠቀም በተለያዩ ዘመናት ያከበተው ልምድ አለ ተንኮሎቹ ማለት ነው። እነኚህን አውቆ መጠንቀቅ ነው የሚያስፈልገው። ግን ይህ ሲባል ተንኮሎ በጣም አደገኛ የሚያስፈራ ነው ማለት አይደለም። ነዓም ያስፈራል። ለማን ነው የሚያስፈራው? ለአላዋቂዎች። ለማህይማን ይበልጥ ያስፈራል። ሸይጣን በጣም የሚጫወትባቸው አላዋቂዎችን ማህይማን። ሁላችንም ከማህይማን ጎራ ራሳችን ለመውጣት ጥረት ማድረግ ይጠበቅብን። ማንኛው መፍትሄ ነው። እናም በጥቅሉ መልእክቱ ሸይጣን ሰዎችን ወደ እሳት ለመምራት የሚከፍታቸው በሮች አሉ። እነኚህን በሮች እንጠንቀቅ። ቅድም የጠቀስኳቸው በሌላ ቋንቋ ሲነገሩ ባጭሩ ማለት ነው ሶስት ነገሮች ናቸው። የመጀመሪያው شبهة اورثت شكا في دين الله عز وجل ترطارين يمطى شبهة يدين رئسن يتملكت مامتاشا معناته شبهة شبهة يتبالو لمدن اشتباه الحق بالباطل هذا لمد لبادركو ولا غزي طرت يالا اونتنا طرت يالا وشت سوش لا يمطات ولا غزي وشتن لمرامت يا وشت سوش يا حق كابا يالبسوت بزي هي جبونت نو ميارامدوت ሲጠቅሱ የቁርአን አንቀጽ ነው የሚጠቅሱት። እውነትን ተታገኝ ይችላል፣ ግን ይህንን እውነት በውሸት ይቀላቅሉታል። አንዳንዶች ንግግራቸው እንደ ማር ሊጣፍጥ ይችላል፣ ግን ይህ ማር በመርዝ የተላወሰ ይህ አደጋ ነው። ጥርት ያለ እውነትና ጥርት ያለ ውሸት በብዛት ብዙ ሰዎች ላይ አይምታታባቸው። የሚምታታው የትኛው ነው? ድብልቅ ሲሆን። በዚህ ሹብሃ የተባለው አንደኛው የሸጣን በር ይህን፣ ሁለተኛው ሸህዋን ስሜትን ለማርካት የሚፈጸሙ ወንጀሎች፣ ወንጀልነታቸው እየታወቀ የሚፈጸሙ ጥፋቶች ናቸው። ሶስተኛው ቁጣ ነው غضب። ይህ ደግሞ غضب የሚያወርሰው ድንበር ማለፍ ነው። በተለይ ሰዎችን መበደልን ያስከትላል። ሰዎች ላይ ግፍ መፈጸም ያስከትላል። እነዚህ የሸጣን በሮች ሁሌ ልንጠነቀቅ የሚቻው የሚገቡ ዋነኛ በሮች ናቸው። እነዚህ ተንኮሎች ከፍ ሲሉ እነዚህ ሶስት በሮች ውስጥ ዘልቆ አንድ ሰው ሲገባ የሚፈጸማቸው ወንጀሎች ብዙ ከመሆናቸው ጋር በዋነኝነት ድካ ሲደርስ ሹብሃን በተመለከተ ድካ ሲደርስ ሽርክ ይፈጽማል። ትልቁ የሹብሃ ውጤትና መዘዝ ከዲን መውጣት ነው፣ ኩፍር ወይም ሽርክ ውስጥ መግባት። ሸህዋን በተመለከተ ትልቁስ ዝሙት ነው። ቁጣስ غضب ሰውን መበደል ያስከትላል ብያቸዋለሁ። ይህም ድካ ሲደርስ መግደልን አላጋ በሆነ መልኩ ሰዎችን የሰዎችን ህይወት ማጥፋት ትልቁ ወንጀል ነው። ይህንን ያስከትላል። الله سبحانه وتعالى صوتون باند لي تقصواتشو ناغنيا والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنوا صوتون ننيا يا ونجل أينتوش مهوناتشي تهوك أنا مات النزي ونجل أينتوش دمو أفتطاماتشوهم إليا كشرك دمو أينتال كزينام أينتال كقتلم أينت ويمسهم كمقدلم أينتال كفي ميلم مالما أكلم في الصحيح من حديث عبد الله بن مسعود من بلو طيقاته بن مسعود أي الذنب أعظم يتنيو ونجل نو تلقوا لك يبلت تلقوا أدقى من الملك تنيو أن تجعل لله ندا وهو خلقك الله فتاري هون وصال لسو بالانت عمد رقا لسو فتاري مهون إياوك كسوج إلى أنت عمل كالله إما يمسل نقر تلقوا الشركة نتي هنا وما لثي قال قلت إن ذلك لعظيم ثم أي إيه ما تلقنا والاك
تلك أدقا نعم يقنزب على صاحبك كذي يسكتلوا لك أن تقتل ولدك مخافة أن يطعم معك لجهن كانت تقار من دايبلا بميل فراتشا مقدل لجوج لنك بكبواتشا ويميقبو يا الله ستوتاوش ناتشا بتقارن يدقمو هما رزق اللي يستبدن يلي بلا بينيون يمي بلاو بمالي نيم بلاو يبلاو ساتا لجي ترساوت أن دمي بلاو خلاص بلور مجاكو سربت إيه قتلنا وقن ترى قتلنا عنده كمان يوم يقدي يعني ثباس ليهون كذا صوص تنياوس من علم التنيا أن تزانية حليلة تجارك يقول ربيتهن مست بس عليه زموت مفسر زموت بوين يتنيا ملكو بيهون تلك وانجل كين بس أراني مهم سيقبه من مالك تقارنه يقول ربيتهن كبر لي تبك قلت يسون أدرى لي وقت أسيقبه السؤال من أورن أيتو يهنن أدران بمية فرس ملكو دينت ما منزر كبات ما ميهون كيتنيا ما قد إبلت تلك وانجل ميهون أو مالتهم قربيتهم بهول لا لتمني ميقبا سومك هنا نزي هونجلو يتأمره إلى المالتهم قبا نزي صوست بروش الشيطان بروش ناتشو بتشاري متأني سووش لتأني كاكواتش قبا لتقل القلز عوش ناتشو الله سبحانه وتعالى الشيطان تلات هاتشين مهنون أسكدمو نقرونا أستنك قولنا إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير شيطان طلعتاتكم طلعتات رجعتوا يازوت ولا رجعتوا تيزوت معناته طلعتن انديت نو طلعت رجعتم تيزو طلعتي نو بلو سمسا يمي بقى اي بقى طلعت كهونه طلعت نو يطلان يسون تزاز مراق كسو منجد راسن غشش ما درك وداج كهونه ابرم وداج نو سو يميلون مفصم نو ان المحب لمن يحب مطيع ان سو يمدون اكل تزاز بتا ميفصم ايه ده مكبر نو الله ولادتين هونو سالا يسون ولادنه تنفلكن بني شيطان ولادنه كمرطن كبد كسرت نو افتتخذونه وذريته اولياء من دوني وهم لكم عدو بئس للظالمين بدلا يسون النازريوچون طلاتوچاچو هونو ولاد ادرگاچو تيزاچو علاچو ديلا بوتاري ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا تلك قلص هنا كسرتن كسران كاللهوچ شيطان ولاد ادرگو يتقناني كالليلا أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا لأن ذا بدأ لهم سوت من أن يكفى كياريم الله تتو ولا شيطان ما زور مالت مفيتن يه بقالي من نقر أرغم شيطان طلعتين والله داجينو تبلو يميالك أنه بارتنا تبي مزقان أقر أيدلم الله سبحانه وتعالى وسلم يمتكم يدركن هذا والله أعلم صلى الله على محمد وآله وصحبه أجمعين.